የቹ ረጋይሰራ አፍያይ መነመርቻ ኦቦ ታገሰ ጫፎ አጀንዳ ላይ መርቻ አፍታን የሱን መርቻ ጀልቀፍሲ ዘኒሩ ለዛሬ ሁለት የታዩ አጀንዳዎች አንደኛ የምክር ቤቱን አንደኛ አመት ስራ ዘመን አጀንዳ ነራ ቀቦያይ ወልገይ ዲሌ ለማፋ ባሮጂ ተኮፋ ረጋሲሱ ሄረሞቱማ ከወተ ሰደተሚ ለማቡራ ከወተ ጥቃል ለማፋቲን ካዲማምቶ ተምሴንሶታ ጉሚ ቁልቁለሲቱ ዲሞታ ሄረሞቱማ ነሞተ ጃዲያተን ምርከነሱን ፕሬዝዳንቲ ፌደራል ዲሞክራታ ሪፐብሊካ ኢትዮጵያ አከ ካዲማምቶ ተሙደን ያደ ሙርቲ ዲያተ ረጋሲሱ ለብሲ ቡልቺንሳ ቦቲ ሴራ ፌደራላ ላኮፕሳ ኩደናመ ሶዶሚ ለም ኩምላማፍ ኩደሰዲ ከወተ ጃሃጀላቲ ያደ ሙርቴ ካዲማምቶታ ምሴንሶታ ጉሚ ቡልቺንሳ ቦቲ ሴራ ፌደራላ ኢላልቺሴ ዲያተ ረቲ ማሪያቹን ረጋሲሱ ከፈልቲ ሶራም ወጀቶታ ሞቱ ማፊ ወጀቶታ ዳብሌ ዱምፋ ሙርቴሱ ዊጥኔ ለብሲ ቆፓይረቲ ማሪያቹን ኮሬ ዳቢ ዲሚላለቱቲ ደበርሱፊ ኮሚሽኒ ማሬ ቢያለሰ ኢትዮጵያ ሁንዴሱፍ ዊጥኔ ቆፓይረቲ ማሪያቹን ኮሬ ዳቢ ዲሚላለቱፍ ደበርሱዳ ሚሴንሶኒ ማናመሪቻ ቀቦያይ ወልገይዲሌ ለማፋ ባሮጂ ተኮፋ ሰገሌ ጉቱ ረጋይሱን ዊጥኔ ለብሲ ካሪማምቶታ ሚሴንሶታ ጉሚ ቁልቁለይስቶታ ሄረቦቱማ ነሞታ ጃዲያተን ረቲ ያደከኑን ሙደምኒ ካሪማምቶታ ፕሬዝዳንት ፌደራል ዲሞክራታዋ ሪፐብሊካ ኢትዮጵያን አከራጋው ሰገሌ ጫልማን ረጋይሰኒሩ ለብሲ ቡልቺንሳ አቦቲ ሴራ ፌደራላ ለኮፍሳ ኩመቶኮፍ ዲበረማፍ ሶዶሚ ለማ ሙራ ኩመለማፍ ቁረሰዲ ከየታ ጃጀለት ያደሙርቴ ካሪማምቶታ ሚሴንሶታ ጉሚ ቡልቺንሳ አቦቲ ሴራ ፌደራላ ኢራልቺሴ ዲያቴረቲስ ሚሴንሶኒ ማናመሪቻ ያደከኑን ሰገሌ ጫልማን ረጋይሰኒሩ ማናመሪቻት ኢትዋማማ ሞቱማ ካንታን ኦቦታስፋይ ቤልጂጌ ዊጥኔ ለብሲ ከፈልቲ ሶሮማ ኦጀቶታ ሞቱማፍ ዳብሌ ዱንፋ ቆጳይ ዲሰኒም በርባችሱማ ፎየሱ ለብሲ ከፈልቲ ሶሮማ ካኔኒ አከስጅረን በስራ ላይ ያለው የጥሮታ አዋጅ ለረጂም አመታት ያገለገለ በመሆኑ ለብሲን ከፈልቲ ሶሮማ ሆጀቱ ተሞቱ ማፊ ሆጀቱ ተዳብሌ ዱንፋ ሆጅረ ኦላጅሩም ወጎት ሄዱፍ ከንተጃጅሌፊ ሐለቃ በተማ አመብየቲን ረጅርቱም አከስማስ ከነተጃጅለ ይሮን ጋፍት ወሊን አከዴሙፍም ከወቶተም ሐራ ኢተበሉን ፎየሱን ስርነ ከፈልቲ ሶሮማ ሆጀቱ ተሞቱ ማስቲን ሆጀቱ ተዳብሌ ዱንፋ ካዮ ዳበተኒፍ አከገል መገሁ ታሲሱፍ ያደሜቲ ሚሴንሶኒ መነመርቻስ ውጥኔ ለብሲ ከፈልቲ ሶሮማ ከነኒ ረት ማርያቹን ኮሬዳ ቢድሚላላቱፍ አከደርቡፍ ሰገሌ ጉቱን ረጋይሰኒሩ መናመርቻት ኢትዋማማን ሞቱማ ኦቦታስፋይ ቤልጂጌ በርባችሱማ ውጥኔ ለብሲ ኮሚሽኒ መሬ ቢያለሰ ኢትዮጵያውን ዴሱፍ በሚሴንሶ ተመናመርቻፍ ዴሰኒሩ በተለያየ ጎራ የተሰለፉ የፖለቲካ ሊቃንም ሆነ ሃዮት ሲያሳ ኢላጅ ሲያሳ ገረገራ ቀበኒስቴም ኡመኒ ዲሞት ቢያ ቡረታን ኢረቲ ኢላልቸ ወሊት ዲያቱፊም ተኩማ ቢያሊሳ ኢጃሩ አቀባተን ጎቹን ገልመ መሬህርማቺ ሱማ ቢያሊሳ ዋንቴፍም ጣበተ መሬህ